ሰላም ጤና ይስጥልኝ ውድ ነው የተከበራችሁ የአዲስ መረጃ ቤተሰቦች አሁን የደረሱን ሰበር መረጃዎችን ይዤላችሁ ቀርቤያለሁ እስከ ፍጻሜው አብራችሁን ቆዩ በመጀመሪያም አቤት ዜናዎችን ላስቀድም በህዋት ጥቃት ካንድ ወር ገደማ በፊት የተጀመረው ሶስተኛው ጦርነት በመስቀል ማግስትም ቀጥሎሏል በራያ ግንባር ዛሬ ታላቅ ድል ተበስሯል በሽሬ መስመር ከባባር ጥቃቶች ሲፈጸሙ አድረዋል አዲግራት ሙሉ በሙሉ ቀለበት ውስጥ ገብታለች በደደቢትም እንዲሁ የህዋት አንድ ክፍለ ጦር እምሽክ ብሏል በተያዘ ዜና ጌታቸው ረዳ የኤርትራን ጦር ደመሰስን ሲል ዛሬ በትዊተር ገጹ ማስታወቁ ተነግሯል በጥምር ኃይሉ ነጻ በወጡ የትግራይ ከተሞች ውስጥ ምንም አይነት ህዝብ አለመገኘቱ አነጋጋሪ ሆኗል እነዚህና ሌሎች ከግንባር የተሰሙ መረጃዎችን በቀዳሚነት እንመለከታለን በሌላ መረጃ ተወዳጁ ድምፃዊ ዳኛው አለልኝ ከማዲንጎ ለቅሶ አምሽቶ ሲወጣ ከባድ ድብደባ እንደደረሰበት ተሰምቷል በሌላ በኩል በማዲንጎ አፈወርቅ ግድያ ዙሪያ ዛሬ አንድ ወሳኝ መረጃ ወጥቷል እነዚህን ጉዳዮች በተከታይነት የማቀርብላችሁ ነው የሚሆነው ይበንዲ እንዳለ ጠቅላይ ሚኒስትር አብይ አህመድ ያወጡት አንድ ጥብቅ ሚስጥር ዓለምን እያነጋገረ ይገኛል እንቢ አሻፈሬ ማለታቸው ታላቅ ክብር እንዳስገኘላቸው እየተነገረ ነው ዛሬ ስለ ጠቅላይ ሚኒስትር አብይ አህመድ የተሰማው መረጃ በቀጣይነት የማስደምጣችሁ ይሆናል ይበንዲ እንዳለ ጀዋር መሐመድ በአንድ አስከፊ ጉዳይ ዙሪያ ስሙ መነሳቱ አነጋጋሪ ሆኗል በሌላ በኩል የራሱ አሮባት የሰው ታማስላልች እንዲሉ ሱዳን የኢትዮጵያን ቀውስ እፈታለሁ ማለቷ የአዲሱ ዓመት ምርጥ ቀልድ እየተባለ ነው እነዚህንም ጉዳዮች በቆይታችን የማስደምጣቸው ይሆናል በተያዘ አብይ አህመድ ከጎረቤት ሀገር ሶማሊያ አንድ የምስራች ሰሙ የሚል መረጃም በዘገባችን አካተናል ለቻናላችን አዲስ ሆናችሁ ሰብስክራይብ እንድታደርጉና ይህንን የመረጃ ሰዓት የምትከታተሉ ቪዲዮ ላይክ በማድረግ አጋርነታችሁ እንድታሳዩን እየጠየቅኩ በቀጥታ ወደ መረጃዎቹ በመጀመሪያም የጦር ግንባር መረጃዎችን ላስቀድም በህዋት ጥቃት ካንድ ወር ገደማ በፊት የተጀመረው ሶስተኛው ጦርነት በመስቀል ማግስትም ቀጥሎሏል በራያ ግንባር በርካታ ወሳኝና ስትራቴጂክ አካባቢዎች በወገን ኃይል ቁጥጥር ስር እየገቡ ነው የጥምር ኃይሉ በራያ ግስጋሴውን የሚያቆመው ጠፍቷል ለበርካታ ቀናት በህዋት ተይዘው የቆየው ወሳኙ የበላጎ ተራሮች በከባድ መስዋዕትነት ነጻ መውጣታቸውና በወገን ኃይል ቁጥጥር ስር መግባታቸውን ሰምተናል ምሽጎቹም ተደረማምሰዋል ይህም በህዋት የራያ እንቅስቃሴ ላይ ከባድ ኪሳራን አምጥቷል ተብሎለታል በዚህ በበላጎ ተራሮች ላይ የተሰሩት ምሽጎች አንድ ወር ባልሞላ ጊዜ ውስጥ የተሰሩ አይመስሉም ወራትን ፈጅተው የተገነቡ ምሽጎች ነው የሚመስሉት ተብሏል ሰሞኑን በወገን ኃይል ነጻ በወጡት በአርበት ተኩለሽ ቀያፈርና ጎረባች አካባቢዎች ላይ መረጋጋት እንደሰፈነና ህብረተሰቡ ወደ መደበኛ እንቅስቃሴ መመለሱ ተነግሯል በጎብዬ አካባቢ ጦርነት እንዳለ ቢጠቆምም አብዛኛውን የጎብዬ ክፍል የጥምር ኃይሉ በቁጥጥር ስር አስገብቷል በዋናው የቆቦ መስመር ማለትም በጎብዬ አልዋ ቆቦ ግንባር ነገሮች በጥሩ ሁኔታ ላይ እንደሚገኙ የተነገረ ሲሆን በሰሜን ምስራቃዊ ቆቦ ወርቄና ዞብል አካባቢ እስካሁን ምንም አዲስ ነገር የለም ተብሏል በሌላ በኩል በአዳርቃይ ግንባር የህዋት ታጣቂዎች በድጋሚ ዘልቀው መግባታቸውን ተከትሎ የአዳርቃይን ከተማን ጨምሮ በአራት አጎራባች ወረዳዎች ውስጥ የህዋት እንቅስቃሴ እንዳለ ለማወቅ ተችሏል በሽሬ ግንባር አዳሩን በተመረጡ ቦታዎች ላይ የአየር ጥቃትና የመድፍ ድብደባ መፈጸሙን ሰምተናል በዚህ ጥቃት በርካታ የጦር መሳሪያዎች እንዲወድሙ ተደርገዋል በሽሬና አካባቢው የወገን ኃይል በበላይነት እየተንቀሳቀሰ እንደሆነ ተጠቁሟል በተለይም ሰኞ ዕለት ከሰዓት በኋላ በተደረገ ከባድ ጦርነት አርሚ 44 ተብሎ የሚጠራው የህዋት ኃይል ሙሉ በሙሉ መደምሰሱን ከቦታው የወጣው መረጃ አመላክቷል ከዚሁ ከተደመሰሰው አርሚ ጋር አዋጊዎች ከፍተኛ አዛዦች እንዲሁም ታጣቂዎችን የሚያነቃቁ የሙዚቃ ባንድ አጃቢዎች ሙት ቁስለኛና ምርኮኛ ሆኗል ተብሏል በሌላ በኩል አዲግራት ከተማ በቀለበት ውስጥ እንደገባች ተዘግቧል በርካታ የህዋት ኢላማዎችም ተመተዋል በአዲግራት የሚገኘው የህዋት ኃይል ከባድ ምት እንዳጋጠመው የራሱ የህዋት ደጋፊዎችም አምነዋል ከዚሁ ጦርነት ጋር በተያዘ በአጠቃላይ በትግራይ ከ39 በላይ የትግራይ ከተሞችና የገጠር ቀበሌዎች በወገን ኃይል ቁጥጥር ስር የገቡ ሲሆን በአብዛኞቹ ከተሞች ውስጥ ግን ህዝቡ እንደሌለና ግራ መጋባት እንደተፈጠረ ተነግሯል ህዋት በተሸነፈባቸው የትግራይ ከተሞች ህዝቡን በመያዝ አብሮ እያሸሸ እንደሆነ ተነግሯል በእነዚህ ከተሞች ውስጥ ህዋት አዛውንቶች ብቻ እንዲቀሩ አድርጓል ነጻ በወጡ አካባቢዎች ላይ አስተዳደር እንዳይቋቋም ህዝቡ ከመከላከያ ሰራዊት ጋር እንዳይገናኝ መደረጉ የህዋት ሴራ እስከምን ድረስ እንደሆነ ያሳየ ነው ተብሎለታል በሌላ መረጃ የህዋት ሰው ጌታቸው ረዳ በአፋር በረሃሌ በኩል የመጣውን የኤርትራ ኃይል በርካታ ክፍለ ጦሮቹን በመደምሰስ ድል ነስተናል ሲል ዛሬ በትዊተር ገጹ ጽፏል
ኢሳያስ አምስት ክፍለ ጦር ሙሉ በሙሉ የሜካናይዝድ ድጋፍ ታጥቆ ወደ ትግራይ ቦታዎች ከበራሃሌ ሲልክ ምን ያሰበ ነበር ሲል ጥያቄ እንደማንሳት የቃጠው ጌታቸው ረዳ አላማቸው ምንም ይሁን ምን ክፍለ ጦር 22 30 38 61 እና 67 በተሳካ ሁኔታ ተደምሰዋል ብሏል። ብዙ ከፍተኛ አዛዦች ተገድለዋል የተማረኩም አሉ ያለው ጌታቸው ረዳ ትግራይ ታሽንፋለች ሲል በትዊተር ገጹ መልእክቱን አስፍሯል። በሌላ መረጃ ትናንት በድንገት ህይወቱ ያለፈ ማዲንጎ አፈወርቅ በነገው ዕለት ማለትም ሐሙስ ዕለት የቀብር ስነ ስርዓቱ እንደሚፈጸም ተገልጿል። ተወዳጁ ድምጻዊ ማዲንጎ አፈወርቅ በትናንትናው ዕለት አነስተኛ ህመም ተሰምቶት ወደ አንድ ክሊኒክ ሄዶ ድንገት ተዝለፍልፎ በመውደቅ ህይወቱ እንዳለፈ መዘገቡ የሚታወስ ነው። ይህን ተከትሎም የድምጻዊ ማዲንጎ አፈወርቅ የቀብር ስነ ስርዓት ነገ 9 ሰዓት ይከናወናል ተብሏል። የተወዳጁ ድምጻዊ ማዲንጎ አፈወርቅ የቀብር ስነ ስርዓት የፊታችን ሐሙስ መስከረም 19 ቀን 2015 ዓ.ም ከቀኑ 9 ሰዓት በመንበረ ጸባኦት ቅድስት ስላሴ ካቴድራል ይፈጸማል። የቀብር ስነ ስርዓት የተቋቋመው ኮሚቴ ቃል አቀባይና የሬዲዮ የቴሌቪዥን ፕሮግራም አዘጋጅ ሆኖ ሰይፉ አንታውን እንደገለጸው ከሆነ ነገ ከቀኑ 6 ሰዓት በወዳጅነት አደባባይ የክብር ሽኝት ይከናወናል ብሏል። ከዚሁ ጋር በተያያዘ ሌላኛው ተወዳጅ ድምጻዊ ዳኘው አለልኝ ከማዲንጎ ቤት ሀዘን ተቀምጦ ሲወጣ ማንነታቸው ባልታወቀ ሰዎች ከባድ ድብደባ እንደደረሰበት ለማወቅ ተችሏል። አርቲስት ዳኘው አለልኝ አማርኛ የባህል ዘፈኖችን በመዝፈን የሚታወቅ ሲሆን የጨነቀለት የሚለው ስራ በብዙዎች ዘንድ ተወዳጅነትን ያተረፈለት ስራ ነው። ታዲያ ዳኘው አለልኝ ትናንት አመሻሹን ከማዲንጎ መኖሪያ ቤት ለቅሶ አምሽቶ ሲወጣ ድብደባ እንደደረሰበት ነው የተነገረው። አርቲስቱን ተከታትለው መኪናውን በመዝጋት አፍነው ወስደው ከደበደቡት በኋላ ንብረቱን ይዘው መሰውራቸውን የአርቲስቱ ወዳጆችና ቤተሰቦች ተናግረዋል። ይሁን እንጂ አርቲስቱ አሁን በመልካም ጤንነት ላይ እንደሚገኝ ለማወቅ ተችሏል። የጨነቀለት ወይ ፍንክች፣ አባ ስበር እንዲሁም በሌሎች ስራዎች የሚታወቀው ዳኘው አለልኝ መደብደቡን ተከትሎ ከመንግስት የጸጥታ አካላት ምንም የተባለ ነገር የለም። በሌላ መረጃ ጠቅላይ ሚኒስትር አብይ አህመድ ህወሓት ወደ አዲስ አበባ እየገሰገሰ በነበረበት ወቅት ግንባር በመዝመት የኢትዮጵያን ህልውና ከማረጋገጥ በተጨማሪ አሜሪካን ልክ ያስገባ ድርጊት መፈጸማቸውን በራሳቸው አንደበት መናገራቸው ዛሬ ተሰምቷል። አብይ አህመድ ከአንድ የአሜሪካ ባለስልጣን ከበሬታን ባለማየታቸው ባለስልጣኗን ለማናገር ፈቃደኛ እንዳልነበሩና አሁን ግን ነገሮች ተቀይረው የአሜሪካ ባለስልጣኖች ክብር ማሳየት መጀመራቸውን ገልጸዋል። አብይ አህመድ ይህንን ያሉት በቅርቡ ኢትዮጵያ ቆይቶ በርካታ ባለስልጣናትን አነጋግሮ የህወሓት ሰዎችንም ጭምር በስልክ አውርቶ ለተመለሰው የኒውዮርከር ጋዜጠኛ ነው። ጋዜጠኛው ወደ አገሩ ሲመለስ ይፋ ባደረገው መረጃ መሰረት ዶክተር አብይ አህመድ የአሜሪካ መንግስት የእርዳታና ድጋፍ ሰጪ ድርጅት ዩኤስኤድ ኃላፊ ሳሚንታ ፓወር ወደ ኢትዮጵያ መጥታ አላናግርሽም፣ ላገኝሽም ፈቃደኛ አይደለውም እንዳሏት ከራሳቸው ከጠቅላዩ አንደበት እንደተሰማ ዘግቧል። አብይ አህመድ ይህንን ለምን እንዳደረጉ የጠየቀው ጋዜጠኛው ጉዳዩን ራሳቸው አብይ አህመድ እንዳብራሩለትም ጨምሮ አክሏል። ጠቅላይ ሚኒስትሩ ሲናገሩ ጦርነቱ ከተጀመረ ወዲህ በአደባባይ እኔን እንደነገሩ የማውራት ስራ ሰርተዋል። ሳሚንታ ፓወር ገና ወደ ኢትዮጵያ ከመምጣቷ በፊት ወደ ኢትዮጵያ እንደምትመጣና እኔ እንደምታገኝ ገለጸች። ይህንን ያደረገችው እኔን እንኳን ሳታማክር ነበር። ይህ ነገሮች የሚደረጉበት ትክክለኛው አካሄድ አይደለም። ለዚህም ነው ያላገኘዋት። ስትሄድም ተበሳጭታ ነው የተመለሰችው። አሁን ያለው የተለየ አቀራረብ ነው። አክብሮት ባለበት መልኩ መንቀሳቀስ እንዳለባቸው ተረድተዋል ሲሉ አብይ አህመድ በጊዜው የተፈጠረውን አብራርተዋል ተብሏል። ጋዜጠኛው በአሜሪካ ፕሬዚዳንቶች ዙሪያም ለአብይ አህመድ ጥያቄ ያነሳ ሲሆን ጠቅላይ ሚኒስትሩ ስለ ኦባማ፣ ትራምፕና ጆ ባይደን ሀሳባቸውን አጋርተዋል። ስለ ኦባማ ሲናገሩ አነቃቂ ንግግሮችን ሲያደርግ ጎበዝ ነው፣ ነገር ግን ካደረጋቸው ነገሮች ይልቅ ቃል የገባቸው ጉዳዮች ይበዛሉ ብለዋል። ስለ ትራምፕ ደግሞ ትራምፕ አሜሪካ ገጽታ ላይ እጅግ ከፍተኛ ጉዳት ያደረሰ ከሌሎች መሪዎች ጋር እንኳን እኩል ሊታይ የማይችል ነው ብለውታል። ጆ ባይደን ደግሞ ምን አለ እንደ እድሜው ቢሆን ሲሉ አብይ አህመድ መናገራቸውን ጋዜጠኛው አስነብቧል። የኢንሳ ዳይሬክተር በነበሩበት ወቅት ከአሜሪካ ጋር ቅርብ ግንኙነት እንደነበራቸው ያነሱት አብይ አህመድ እነ ጆ ባይደን ከመጡ በኋላ እየተገበሩት ያለው ነገር ኢትዮጵያ ወዳጅ ሀገር መሆኗን የዘነጋ መሆኑን አክሎ ገልጸዋል። ወደ ተከታዩ መረጃ ስናልፍ እነ ጀዋር መሐመድ በወለጋው ጭፍጨፋ ዙሪያ ስማቸው በሰፊው እየተነሳ መጥቷል። በአሁኑ የኦፌኮ ምክትል ሊቀመንበር ጀዋር መሐመድ የተመሰረተው የኦሮሞ ሚዲያ ኔትወርክ ኦኤምኤን በወለጋ የሚኖሩ አማራዎች ላይ ጥቃት እንዲሰነዘር ሰፊ ቅስቀሳና ለጭፍጨፋ የሚመሩ መረጃዎችን እያሰራጨ ነው ተብሏል።
በኦኤምኤን ወለጋን በሚመለከት የሚሰሩ ዘገባዎች በዛ አካባቢ የሚኖሩ የአማራ ተወላጆች ላይ ጥቃትና የዘር ፍጅት እንዲፈጸም የሚገፋፋ ነው ሲሉ በርካቶች በጣቢያው ላይ አንድ እርምጃ እንዲወሰድ እየጠየቁ ይገኛሉ። በወለጋ አካባቢ የሚኖሩ አማራዎችን በአጠቃላይ አሸባሪ ፋኖ እያለ የሚገልጸው ሚዲያው ፋኖ ተጨማሪ ኃይል ወደ ወለጋ አስገባ፣ በዚህ አካባቢ አሰፈረ፣ በዚህ ወጣ፣ በዚህ ገባ እያለ የዜና ወኪሉ በንጹሃን አማራዎች ላይ የኦነግ ታጣቂዎች ጭፍጨፋ እንዲፈጽሙ እያገዘ ነው የሚሉ ተበራክተዋል። ኦሮሚያ ውስጥ የሚደረገው የዘር ፍጅት በሚዲያ ቅስቀሳ የታገዘ ነው የሚሉም አሉ። ይህ ሚዲያ ከሁለት ወር በላይ አማራ እንዲጨፈጨፍ ሰርቷል። ይህን ሚዲያ ማዘዝም ተው ማለትም የሚችሉ ሰዎች ኢትዮጵያ ውስጥ አዲስ አበባ ቁጭ ብለው ይህ ሁሉ ሲሰራ ግን ዝምታ መርጧል እየተባለ ነው። ለጭፍጨፋው ሰበብ ተፈልጎ እየተፈጸመም ነው። ንጹሃንን መጨፍጨፍ እንደ አንድ የጦር ግንባር ተቆጥሮ በየቀኑ ሰርተው ከመብላት ውጪ ምንም አይነት የፖለቲካ ተሳትፎ የሌላቸው አማራዎች እየተገደሉ ነው። ቢያንስ በሚዲያ በዚህ መጠን ሲቀሰቀስ ተው የሚል ሰው እንዴት ይጠፋል በማለት ጥያቄ የሚያነሳው አሉ። ባለፉት 3 ሳምንታት ውስጥ በወለጋ ጃርቴ ወረዳ ከመቶ በላይ የአማራ ተወላጆች በኦነግ ሸኔ መጨፍጨፋቸውን የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ሪፖርት ያመላክታል። ታዲያ ኦኤምኤን እነዚህ ጭፍጨፋዎች ከመፈጸማቸው በፊት ነው እነዚህን ዘገባዎች ሲሰራ የከረመው። ወደ ሌላኛው መረጃችን አለፍን። ሱዳን የኢትዮጵያን ግጭት ለማሸማገል ዝግጁ ነኝ ማለቷ ተሰምቷል። የራሷ አሮባት የሰውታ ማስላለች የተባለላት ሱዳን የኢትዮጵያ ችግር ለመፍታት ዝግጁ ነኝ ማለቷ አስገራሚ ነው ተብሎለታል። ጎረቤት ሀገር ሱዳን የኢትዮጵያን ግጭት ለማሸማገል ዝግጁ ነኝ ማለቷን የዘገበው የሀገሪቱ መገናኛ ብዙሃን ሱዳን ትሪቢዩን ነው። እንደ ዘገባው ከሆነ ሀገሪቱ ይህን ያሳወቀችው የሱዳን ሉዓላዊት ምክር ቤት አባሉ ሌተናል ጀነራል ሸምሰዲን ካባሺ የአውሮፓ ህብረት የአፍሪካ ቀን ልዩ መልእክተኛዋ አኔት ዌበርን ትናንት ማክሰኞ ተቀብለው ካነጋገሩ በኋላ ነው። አሁን በፌዴራል መንግስትና በህወሓት መካከል ሽምግልና አስተዋጽኦ ለማድረግ ዝግጁ ነኝ ያለችው ሱዳን የዛሬ 2 ዓመት ገደማ ከሰሜን ህዝብ መመታት በኋላ የተነሳውን ጦርነት ተከትሎ ጦሯን ወደ ኢትዮጵያ ድንበር በማስጠጋቷ ከኢትዮጵያ ጋር ቅራኔ ውስጥ መግባቷ የሚታወቅ ነው። ይህ ባለበት ሁኔታ ሀገሪቱን የሚመራው የሉዓላዊ ምክር ቤት አባሉ ከአኒት ዌበር ጋር በነበራቸው ቆይታ ሱዳን እንደ ኢጋድ የወቅቱ ሰብሳቢና የኢትዮጵያ ጎረቤት ለግጭቱ ሰላማዊ መፍትሄ ለማበጀት አስተዋጽኦ የማድረግ ፍላጎት እንዳላቸው ተናግረዋል ነው የተባለው። በመጨረሻም የሶማሊያ አዲሱ ፕሬዝዳንት ሀሰን ሼህ መሐመድ አዲስ አበባ መግባታቸው ተሰምቷል። ጠቅላይ ሚኒስትር አብይ አህመድ የጎረቤት ሀገር ሶማሊያ ፕሬዝዳንት የሆኑት ሀሰን ሼህ መሐመድን በቦሌ ዓለም አቀፍ አውሮፕላን ማረፊያ ተቀብለዋል። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው በጻፉት መልእክት ፕሬዝዳንት ሀሰን ሼህ መሐመድ ወደ ምድረ ቀደምቷ ኢትዮጵያ እንኳን በደህና መጡ፣ ኢትዮጵያ በ2 ቀን የስራ ጉብኝቶ በደስታ ትቀበሎታለች ብለዋል። ሁለቱ መሪዎች በተገናኙበት ወቅት እንዲህ በፈካ ፊት ታይተዋል። ሀሰን ሼህ መሐመድ ከዚህ ቀደም የምስራቅ አፍሪካ ሀገራት የሆኑትን ኤርትራ፣ ታንዛኒያ፣ ኬንያ፣ ኡጋንዳና ጅቡቲ ያቀኑ ሲሆን ከነዚህ በተጨማሪ ወደ ግብጽ አቅንተው ከሀገሪቱ ፕሬዚዳንት አብዱልፈታህ አልሲሲ ጋር እንዲሁም ወደ ቱርክ በማቅናት ከረጅብ ጠይር ኤርዶጋን ጋር ተወያይተዋል ተብሏል።